ሰሞኑን አንድ እየተለቀቀ ያለ ፈትዋ አለ። መቼም ኢንተርኔት لخير كتتقمكبت لخير نو لشر كهونه دمو يزانو يهل كخيرو بلا يمسراچو منو نو شرو نو ار سيتوچ من يالواچو نو بالانترنت عند بالنا ميست لاراتور بلا كتلايو شوف انجي كيت اندامطو تراسو كو ايتاوق دفاروچ كو دفار ناتشو بالنا ميست لاراتور كتلايونا بال دمو نفقه وجي ما يوطا كهونه نيكاو كو ودقوال قلال نو كو اي فتوى سيساتو سيتوچو اندي يالو ዛርባ ገር የኖሩ ልጅና ሳድጋለን ብለው እዚ ልጆቻቸውን ባላቾ ጋጥለው መሄዱ አለ አይደል? እዛ ኮል ይተቀልሏቸው ፈልገው ነው እኮ ኖ ይወላጭ አርባ ገር ላይ ከባዱን ብድና ነው የሚሰራው። ሴቶቹን ያለ አባት ፍቃድ ሊያገቧቸው ሲፈልጉ ምን ይሏቸዋል? ደጋግሞ የሚጠይቁት ጥያቄ ስለሆነ ነው። ሴቷ ትደውላለች፣ አባቴ ሽርክ ይሰራል ቀጥ ይላታለሁ ስለማቀው ነገሩ ሰላትም ያዝለቀቅ ነው እሺ እና ሌላ ሰው ኒካ ሊያስረኝ ይችላል ወይ? ሳታማኝ ብለኝ ይባላል አረ ቆይ አባቷ ከልጅነቷ ጀምሮ አሳድጓታል አረ እን ደሞ ሌላ ሰው ጋር ቆይ ጠይቁ ተውሂድ ላይ ጠንከር ያሉት እኛን ነው ብለው የነገለኝ ፈቷ አግኝተናል ለማለት እኮ ነው እኛ እንዴ እንተራ ሰዎች ነን እንዴ ፈቷ ዝም ብለ ያነሳ የምትሰጠው ከሷ ማግባት በላይ የሚያሳስበው አባቷን ከጀሃን ደማውጣት ነው አረለም እውነት ሽርከኛ ከሆነ እንደምትለው ሽርክ እኮ ባገራችን አለ ምን ያህል ለፍታበት ነው ዛሬ ኒካዋ ሲመጣላት ግን ምን ትላለች? አባቴ አብዱል ቃድር ጀላኔ ይላል እናንተ እንደምታስተምሩት እሺ ሰላትም ያዝለቀቅ ነው እና እሱ ካፊርት ይዋለሽ ድፍረሽ ላታል አያልለው ካላከፈርሹ ስቲል አባትሽ ነው ቶርሽ የለ ደሞኮ ይወርሳሉ ምይገርመው ለኒካው ጉዳይ ሲሆን ቤተሰብ ይሄኔ ይሄን ወንድ ተጠንቀቁት ለወቀው እስቲ ማን ነው ምን አሚል ከሆነ ዘላ ገብታ ዘላ ለመውጣት እኮ ነው ዘለ ከገባ ዘለ ተወጣላ አትወጣ እስልምና ሴት ልጅ ለማዳን ሲል ነው በቤተሰብ ዋሰር ጥያቄው ነው ያደረገው። ቤተሰብ እንዲያምንበት ጊዜ ይሰጣዋል። አንደኛ ትገባ ሴቷ፣ ሁለተኛ ትገባ፣ አራተኛ ትገባ። እሷን ከስር ጀምሮ ዳይፐሯን እየቀየሩ ያሳደጓት ቤተሰቦች ለሷ خیر ሐሳቢ ናቸው አይደሉም? በቅ ስለዚህ እነሱም ጊዜ ተሰጣቸዋል። እስቲኻራቸው እንዲሰግዱ ዱዓ እንዲያረጉ ከዛስ መልካሟ ከሆንክ እነሱ ብቻ እንጂ ሊሰጡም ይችሉት በጫካ ጫካ ሴት ልጅ አፍኖ መውሰድ ነገ ደሞ በቀል ለመልቀቅ ነው። ሴቶቹ ግን ይሄን አያውቁ። ጎበዙ የሆነ ወንድ ጥያቄው ማድረግ ያለበት ከሴት ጋር ግንኙነት ሲጀምር ቤተሰቦች ጋር አድርሽ ይበላል ችግር የለም። ለሱ ካለለት አላህን ሳያምጽ ምትፈጀውን ጊዜ ፈጅቶ አላህ በጁ ያስገባለታል። አላህ ታምጾ ባላህ ምድር ላይ ምን ሊገኝ እስቲ ንገረኝ። ንገሩኝ እንጂ እቺኮ የንትና 10 አመት ገርል ፍሬንዱ ነበረች ይባላል። 11ኛው አመት ላይ ሌላ ሰው ያገባታል። አያሳዝንም? ከዚህ ምን ትረዳለ? አላህን ማመጽ ምንም እንደማታገኝ ማለት ነው። እሷ ሁቢ ሀቢቢ ስትለው የኖረችውን ወንድ ጠቀለለኝ ስትል ግንኙነቱ ቤተሰብ ማያቀው ስለነበረ የሆነ ቦታ ላይ ሳምንት ባልሞላ ጊዜ የሆነች ሴት ቀምታ ተወስድባታለች። የወንድና የሴት ግንኙነት ቤተሰብ እሺ ዓለም አላለም አሯሩጡና ቤተሰብ ጋር አድርሱት። ቤተሰብ ቢያዘገይ አላህ የሚጠይቀው ማን ነው? ቤተሰብ ነው። ቤተሰብ አዘግይቶት ለሚሰራው ችግር የሚጠየቀው ቤተሰብ ነው። ወጣቶቹ ከተጠያቂነት ሊድኑ ይችላሉ። እነሱ ግን ገና ለገና ቤተሰብ እሺ ይለናል ወይ አይለን ወይ ብለው ጉዳዩን አፍነው አላህን ሊያምጹ አይገባም። አላህ ምን አለ? ወአንኪሁል አያማ ሚንኩም ተዛዙ ለማን ነው የመጣው? ለአጋቢዎች ለቤተሰቦች እኮ ነው የመጣው። አጋቡ አለ። ቤተሰብ ማጋባት ግዴታው ነው። ምንስ ከሆነ ድረስ ዲኑን አኽላቁን ከወደደለት የሪዝቁ ጉዳይ በማን ነው? አላህ ራሱ ጨረሰው። እየኩኑ فقراء دهنكم بيهونو يغنيهم الله من فضله كسو كچروتاو يابلاچوال ياتطاچوال يسطاچوال كنسو الفو لج لجوچاچو ميياسادغوبتن يسطاچوال سنتوچون دهاوچ كتغابو بوحالا نغرون هولو اند سخرلاچو انتبه ود وندنا سيت غنيونت متغبو وندمنا اهتوچ بيتسب يوقو بموقاچو منم يغودا نغر يله الله سياقو لا ياقو مسطت على مسطت የቤተሰብ ስራ ነው። ጥያቄውን ቤተሰብ ራሱ ይወሰድ። ለሚሰራው ወንጀል አላህ ራሱ ነሱን ይጠይቅ። አንተ ግን ጉዳይህን ለነሱ አድርስ። ከዛ አላህ ይረዳል።